ተመልካቾቼ እንደምን ዋላችሁ እንደምን ከረማችሁ። ዛሬ ደግሞ በሌላ ቪዲዮ ልንገናኝ ነው እና ሌላው ቪዲዮ ምንድነው የዛሬው ቁርስ ነው። ጧት ቀለል ያለ ቁርስ ለመብላት ከሚያስፈልጉ ነገሮች አንዱን ልሰራ ነው እና ፓስቲኒ ነው የምሰራው። ያን ለመስራት ደግሞ የሚያስፈልጉኝን ነገሮች አቅርቤያለሁ ማለት ነው። እና እንግዲህ ዋናው ዱቄቱ ነው። ይሄው የስንዴ ዱቄት ወይም ፍርኖ ዱቄት። ይሄ ለዚህ መቁረጫ ነው። እነዚህ ማንኪያዎች ናቸው። ይሄኛው ኩባያ ነው። ይሄ ሊጡን ማውካበት ዕቃ ነው። ይሄ ጨው፣ የፈረንጅ እርሾ፣ ቤኪንግ ፓውደር፣ ስኳር፣ ይሄም ጨው ነው ካስፈለገ አንድ አይነት ናቸው። እነዚህን አቅርቤያለሁ ማለት ነው። እና አሁን መጀመሪያ አሰራሩን ነው የምናየው። ምንጊዜም ዳቦ ለማብካት ወይም ደግሞ ፓስቲኒ የምናደርገውን ነገር ለማብካት እርሾ ያስፈልጋል። እርሾ ያስፈልገናል ማለት ነው። እና እንዲፈጥን እርሾውን እንዴት አድርገን ነው የምንጀምረው ነው። ዱቄቱ ላይ ዝም ብለን መጨመር እንችላለን፣ ግን የመፍጠኑ ጉዳይ ጊዜውን ሊቀንስብን ይችላል ማለት ነው። ስለዚህ መጀመሪያ እርሾ ማናሻውን እንሰራለን። ለዚህ ብቻ አይደለም እርሾ ማናሻ የሚያስፈልገው። ድፎ ዳቦ ስንጋግርም ባለፈው እንደነገርኳችሁ የኢትዮጵያን ጣዕም ለማምጣት የጤፍ እርሾ ተጠቅመናል። እዚህ ማንኛውንም ዳቦ ለመጋገር ግን ከጤፍ እርሾ ሳንጨምር መጀመሪያ ማድረግ ያለብን እርሾን እንሰራለን። እንግዲህ ያለን እርሾ የቤኪንግ ሶዳ እና ይቅርታ ቤኪንግ ፓውደር እና ይሄኛው የፈረንጅ እርሾ ነው። እና እዚህ ባዶ ስኒ ላይ ለብ ያለ ውሃ እናደርጋለን። ለብ ያለ ውሃ እናደርጋለን። ትንሽ ባገኘት በጣም ሞቅ ያለ ውሃ ካረግን እርሾውን እንደ አጥሚትነት ያበስለውና ቶሎ ሊነሳልን አይችልም። ስለዚህ ውሃው ለብ ማለት አለበት። ለብ ያለው ውሃ ላይ ምን እንጨምራለን? የፈረንጁን እርሾ እንጨምራለን። እና የምሰራው በጣም ትንሽ ስለሆነ ለቪዲዮ ስለሆነ ብዙ ስለማላቦካና ስለማልጠብስ እኔ በዚች በሻይ ማንኪያ ግማሽ ማንኪያ ትሆናለች። በዛ አንድ ጨምራለሁ፣ የፈረንጁን እርሾ ማለት ነው። ከዛ በኋላ ይሄም ለማንሳት ወይም ኩፍ ለማለት እንዲረዳው ቤኪንግ ፓውደሩን እጨምራለሁ ግማሽ። ከሌለ ምንም ችግር የለውም። ግማሽ ስንል ምን ጊዜም ደርበብ ማለት አለበት። ይሄን እጨምራለሁ። አሁን የፈረንጁን እርሾና ቤኪንግ ፓውደሩን ብቻ ጨምረን በጥብጠን ብናስቀምጠው ኩፍታው አሁንም ሊቀንስ ወይም ደግሞ ጊዜ ሊወስድብን ይችላል። ይሄ ግድ ስኳር መጨመር አለብን። ስኳር ያናሰዋል ማለት ነው በውስጡ ሲቀላቀሉ። አሁንም ስኳሩን አንድ ማንኪያ ጨምራለሁ። 3 ነገር በኩባያው ውስጥ ጨመርን ማለት ነው። ስለዚህ አሁን ይሄን ይመስላል። ከዛ በኋላ እበጠብጠዋለሁ እንደዚህ። የውሃው መብዛት ማነስ ምንም ለውጥ አያመጣም። በጣም እዚህ ድረስ ባይበዛም ችግር የለውም፣ ቢበዛም ያው ስለሚቦካበት ችግር የለውም ማለት ነው። ይሄንን እንግዲህ ኩፍ እስከሚል ድረስ አስቀምጣለሁ። ውሃ ለብ ያለው ውሃ የሚያንስም ከመሰለም ትንሽ መጨመር አለብን። ምንድነው ላሳስባችሁ የምወደው ማንኛውንም ምግብ ስንሰራ መጠኑ እንዳስፈላጊነቱ ሆኖ ግን መጨመር ያለ መጨመር ወይ መቀነስ አለ መቀነስ ምንም ችግር የለውም። አሁን ይሄ ቤኪንግ ፓውደር ባይኖርም ምንም ማለት አይደለም። እንዳልኳችሁ ይሄን እንደዚህ አድርገን ከርነን ባናስቀምጥ ይፈጥንልናል። ዳቦ ከሆነ በደንብ ይከፍት እና ይሄም እንደዛ እንዲሆንልን ነው እንጂ ምንም ችግር የለውም። በዚህ ብቻ በፈረንጅ እርሾ ብቻ ማውካት እንችላለን ማለት ነው።
ስለዚህ ይሄን ፓስቲኒ ስንጠብስ እነዚህ ሁለቱ ከሌሉ ቤኪንግ ፓውደሩና የፈረንጅ እርሾ ከሌሉ ፓስቲ አንጠብስ ማለት አይቻልም። በእርሾ ብቻ ኩፍ ካለልን መጥበስ እንችላለን። እንዲህ ካረግን በኋላ ክድን እናረግና ኩፍ እስከሚል እንጠብቃለን እና እዚሁ ይቀመጥ ማለት ነው። ኩፍ ሲል እንገናኛለን። እሺ እጄን እየታጠብኩ ነው ተመልካቾቼ፣ ምክንያቱም በእጄ ማቦካ ከሆነ ቆሻሻው ለጤናችን ጥሩ አይደለም ማለት ነው፣ እጃችን ላይ ያለው ቆሻሻ። ስለዚህ በንጽህና መስራት አለብን። እንዴው እስቲ ይሄን መስራት ኩፍ ብሏል ማለት ነው። አሁን መስራት እንችላለን እና ይሄ ማውቂያችን ነው። እርሾአችንን እዚህ ላይ እንጨምራለን። ለቅለቅ እናድርገው ይሄንን የምናቦካበትም ለብ ያለ ውሃ ነው። አሁን እርሾ ላይ ምን እንጨምራለን? ለማጣፈጫ ጨው እንጨምራለን። ይሄም ጨው ነው ብያቸዋለሁ። ከዚህ ቀስ ብዬ ዝርግፍ እንዳይልና እንዳይበላሽ ይበቃኛል። ከዛ በኋላ ካስፈለገ መብላት ከተፈለገና ስኳር መብላት የሚችል ሰው ስኳር በጣም መጨመር ይቻላል። ካልሆነም በጨው ብቻ፣ ካልሆነም ባዶ ምንም ችግር የለውም። ያ ስኳር እንዳስፈላጊነቱ ለኔ እሺ። ከዛ በኋላ ዘይት እስቲ ትንሽ እንጨምርበት። እናማማለን። እነዚህ ዱቄቱን እጨምራለሁ ማለት ነው። ይበቃል። አሁን አቦካዋለሁ። ወፈር አድርጌ ነው የማቦካው። ውሃ ስጨምር ተጠንቅቄ ነው እንዳይቀጥንብኝ። ከቀጠነ ለማወፈር ዱቄት ስጨምር ሊበዛ ይችላል፣ ካልፈለኩ ማለት ነው። ይሄው አሁን ለ5 ደቂቃ ሽቸዋለሁ። ከአሁን በኋላ ኩፍ እንዲል ከድኜ አስቀምጠዋለሁ ማለት ነው። ተመልካቾቼ ሊጣችን አሁን ኩፍ ብሏል። 2 ሰዓት ቆይቷል ኩፍ ለማለት ማለት ነው። ከዚህ ሰዓት በታች እንዲደርስላችሁ ከፈለጋችሁ እርሾ ማብዛት ነው። እርሾ ቶሎ ኩፍ ያደርገዋል። እኔ እርሾ በጣም የማላበዛበት ምክንያት የእርሾው የዳቦ እርሾ ጣዕም ድፎ ዳቦ ላይም ሆነ እዚህ ላይ ሲታወቅ ስለማልወድ ነው፣ ጣዕሙን ማለት ነው ከበዛ እና እንግዲህ
ስራችንን እንቀጥላለን ማለት ነው። ይሄኛው ለአሰራር እንዲመቸኝ እዚህ ላድርገው። እዛ ዘይቱን እጨምራለሁ ማለት ነው። እሳቱን ለኩሼዋለሁ። እስከሚፈላ ጠብቃለሁ ማለት ነው። አሁን ዘይቱ እስከሚፈላልን ድረስ ይሄንን እንዳይዝብን እቃው ዘይት ትንሽ እናደርጋለን። ከዛ እጄን በዘይት አስነካና እንደፈለኩኝ ብፈልግ ድቡልቡል ብፈልግ ጠፍጠፍ አድርጌ አደርገዋለሁ ማለት ነው። የሀገራችን ፓስቲ እንዲህ ነው የሚሰራው እና በጣም ሊጡን ያወፍሩታል። ትንሽ ደግሞ ሊጡ በርከት ሲል ከላይ ያለው ክፍል ይጠበስና ቀይ ይሆናል። ስንበላው ይጣፍጣል። ውስጥ ያለው ግን ትንሽ ሊጡ ብዙ ስለሆነ አንዳንድ ጊዜውን መርጠን ነው የምንጥለው። በጣም ቆንጆ ከተጠበሰ አብሮ ይበላል ማለት ነው። ስለዚህ እስቲ ይሄንን በእጃችን እንሰራለን። የተለያዩ ዲዛይን ማውጫዎች አሉ። የተለያዩ ዲዛይን ማውጫዎች አሉ። በዛ ማውጣት ይቻላል። ይሄ ግን ቀላሉ መንገድ ነው። ዲዛይን እናውጣም ምንም ሳንል ቶሎ ይችን ኩፍ ካረግን በኋላ ዘይታችን ሲፈላ እንጣልጣል አድርገን መጠቀም እንችላለን ማለት ነውና በቀላሉ ቶሎ ቁርስ መስራት እንችላለን። ለአንድ ሰው መስራት ይቻላል። እንዳልኳችሁ ቤኪንግ ፓውደሩንና እርሾውን ከፍ አድርጎ ጨምሮ ወዲያው ከፍ ይላል። ከዛ በኋላ በፈላው ዘይት ላይ ጭምር አድርጎ መጠቀም ነው ማለት ነው። እና አሁን ዘይቱ ድምጽ እየሰጠ ነው፣ ፈልቷል። እንጨምራለን። እሺ የቀድሙን አድበል ብለናል። ያሁን ደግሞ እንዲህ ማድረግ እንችላለን። እንዲህ ዘርጋ ማድረግ እንችላለን። ሊስ ስለሆነ ተፈለገው ነው ዲዛይን የሚወጣው ወይም ቅርጽ የሚወጣው። የተለያዩ መጥበሻዎች ደግሞ መሳሪያዎች አሉ። በዛ መጠቀም ይቻላል። እኔ ባለኝ ስለምሰራና ስለምጠቀም ነው እንጂ አለ የራሱ መጥበሻ የተዘጋጀ። እንዴ ካረግን በኋላ መክደን ነው ቃስ ከሚል ድረስ ቃስ ከሚል ከስር ያለው እስከሚበስል እንቆያለን። እንገናኛለን ማለት ነው ሲበስል። እሺ ተመልካቾች እንግዲህ በስሏል። አሁን መገልበጫ ሰዓቱ ደርሷል ማለት ነው። 3 ደቂቃ ፈይቶብኛል ይሄን ለመገልበጥ ማለት ነው። ሌላው ደግሞ ከስር ያለውን ያለውን አያለው እና አይሄው ይኸውላችሁ ኩፍ እንዳለና ብድግ እንዳለ እዚህ ላይ ማሳሰቢያ አለኝ። ምንድነው መሰላችሁ? እሳቱ ከበዛበትና ዘይቱ በጣም የሚፈላ ከሆነ ሊጡ ውስጥ ያለው ሊጥ ሳይበስል ከላይ በዘይቱ አማካይነት መልኩ አምሮ የበሰለ ይመስልና ያታልላል። ስለዚህ ምንድነው መፍትሄው? ጋዙን ወይም እሳቱን የምናበስልበትን እሳት ኃይሉን መቀነስ አለብን። ቀስ ብሎ ወደ ውስጥ የእሳቱ ኃይል ገብቶ እንዲያበስልልን ማለት ነው እና ሊጥ እንዳይሆን እንጂ ያታልላል። ይሄ እንደዛ ነው ማብሰል ያለብን ማለት ነው።
እንግዲህ ገልብጫዋለሁ። ሲበስል እንገናኛለን። እሺ አሁን ቅድም ገልብጬ ነው የቆየሁት። አሁን ደግሞ አምጣለሁ። መብሰሉን እንደዚህ አድርጌ አያለሁ። በስሏል። አሁን ማውጣት አለብኝ ማለት ነው። ዘይቱን እያጠናፈሁ ማውጣት አለብኝ። ይሄ የጠፈጠፍኩት ነው። ይሄኛው ደግሞ ደበልበል ያደረኩት ነው። ሊጡ ትንሽ ነው የሚመስለው፣ ሲጋገር ግን እንዴት ትልቅ ይሆናል። ለምን? ስለሚነፋ። እሺ አሁን እንግዲህ ጨርሻለሁ። ሊጣችሁ ብዙ ከሆነ በዚህ መልኩ እየጋገራችሁ መጨረስ ነው። እንግዲህ የዛሬ ትምህርታችን እዚህ ላይ ያበቃል። ቆንጆ ፓስቲኒ በቀላሉ የሚደርስና የሚሰራ ሰርተናል። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩ።